25ቱን ነጩ ሲወስደው 25ቱን ደሞ ፍርየ ስትወስደው ሰላም ጤና ይስጥልኝ እንዴናችሁ አማናችሁ ወይ ያልሞተ ሰገናኛል ይሄው ደግመን ተገናኘን አቦ ወዲያ መጀመሪያው ቪዲዮ እንሸጋገራለን ወዲያ መጀመሪያው ቪዲዮ ትንህድ እንግዲህ ወንዶችን የተመለከተ ሴቶች ቪዲዮ ሰርተው ለቀዋል ቪዲዮ ምን ይላል አብረን እንመልከተው ነው ወዲ ደፋል በጫስ ለሞሰ በጫስ ለሞተ ነው ምን አይሰሩም ይላል አይተናከሩ እሱ والله ነው ወስቄ መሳል እሱ والله ነው እሱ ማንዲ ኮት ዲያግራላስ ግን አይዳ እሱ ዲተኛ እንጂ የሃይቅ ነው ሌላ ሀገር አረ የሃይቅ የተለየ ቃሚ ነው እሪ አሁን ጀምረጫ እዚህ ይገባል ታዲያ እንደ ብሎ ያቺ ሴት ጋር እራት ራሱ አብሮ ይበላል ምርግጠኛ አረ በአላህ አስቦ ለማግባት አይሆንም አለ ያረገ ማታ በቃ ይገባል አልጋው ላይ ይወርቃል በዛ ይወርቃል በቃ ምን ትለውም የለም እሱ ሙቷል ነገር ይሆን ሙቷል አረ በአ ምን ያረጋል እ ቢራ የሚጠጣው ማግባት ይችላል ስማይረኛ ነው እሱ ለህበይ ጀመሪነው ስለ ሰምታችኋል እንግዲህ መቼም ይሄ አራተኛው የዓለም ጦርነት የሚከፈተው በሴቶችና በወንዶች ነው የሚል ጅምጭም ታሰምቻለሁ ይሄ እነት ሊሆን ይችላል ሴቶች እንግዲህ እን ያክል አዲመው ወንዶች እንግዲህ በሶስ ምን ያክል ቁልብስብስ ስብርብር ብላችሁ እንግዲህ ወንዶቹን ያሰደባችሁ እንዲያላችሁ መጠጥ የሚጠጣ ሰው እየተመረጠ እንዲያለ ጫት ቃሚዎች ልብ ልትሉ ይገባል ለላችሁ እንደመልክት ያክል ያቀረብኩት ነው ሴቶች በእንደዚህ መልኩ ዘመቻ ከፍተው ብናልና አባካችሁ ምትቀሙ ሰዎች ተውት በቃ ይበቃችኋል በቃ እየረባችሁ አይደለም አልኩ አልጋ ላይ ጥሩ አይደላችሁም አሉ ጫት ምትቀሙ ሰዎች በቃ ይባላል ታዲያ ሚስተን አቅፈታልተኛ ሚስተን የግብረ ስጋ ግንኙነት ታላደረክ ታዲያ ምን ላይ ነው ትርፈ ታዲያ ሀ አስቡበት ለማንኛውም ወዲያ የሚቀጥለው ቪዲዮ እንሄድ ያለ አዘር ጓ እንዴ ነው አቋም የተታው እኔ ሰሩን ጎማ ነው እንዴት ነው አላገባሽም እኔ አላገባሁም ሙራራ ሙራ ተወለህ ነው ቢክራ ነው ቢክራና ስቷ ቢክራ ሶላይ ነው ወላሂ ምን ቁሞ ቀረ ምንድነው አሁን ታውን በፊት ያቀረብኩላችሁ ቪዲዮ መቼም ታስታውሱታላችሁ በያስባለሁ የቀድሚቱ ልጅ እንግዲህ ምንም ወንድ የለም ጫት የሚቀምሰው አይረባም ይያለ ነበር አሁን ደሞ ማማ ለኳን ሰጡልና መቼም እኔም ያው ወንድ ስለሆንኩኝ ትንሽ ደስ ስላለኝ ነው እናንተ የተሰማችሁን እናንተም ተታይ መጣፍ ትችላላችሁ እማማ ምን ቆሞ ቀረነሽ አሏት እንግዲህ አቋሚ እንዴት ነው ሲሏት ትርንጎነሽ አሏት እንግዲህ ለማንኛቸውም ለቅድሚቱ ልጅ መልስ ለመስጠት ይሆናል ምንም ወንድ የለም አይረባም ላለችው ቆሞ ቀረ የሚል መልስ ሰጥቷታል እማማ እንግዲህ ለማንኛውም ይቻማቸው ነው የሚለው ይመቻቸው ይመቻቸው እማማ ደስ ብሎናል ታገኘን እንሸለማቸዋለን እሺ አሁላችሁዋ እኔ ነገር መቼም ለከፍቶ ነብኝ የለም እንዴ አንዳች ነገር አይለቀኝም በየፕሮግራሙ መሃል ላይ መቼም እቺ ልጅ ወደድኳት አበድኳት አፈቀርኩላት ይያርኩ መቼም እንደማቀርብላችሁ ይታወቃል እቺ ፊት ለፊት የምትመለከቷት ልጅ እንግዲህ ተመልከቱ እንግዲህ እስቲ አሁን ውበት ተመልከቱ እስቲ አንዳንድ ጊዜ ሰዎች ማለት ነው አንዳንድ ቪዲዮ ተመለከት አረምኑን ሰጠሽ ተብሎ የተዘፈነው ለቂጥ ይመስላቸውና እንዴ ለከፋ ማድርጎት የሴት ልጅ ትልቅ ዲያሊና ቂጥ ተመለከቱ አረምኑን ሰጠሽ ይያሉ ትላከፉ ያለውኝ እቺ ልጅ አሁን እንግዲህ ስለ ቂጧ አይደለም ለዋራላችሁ እንግዲህ ሁሉ ነገሯ ተመልከቷ ጣውሯን ተመልከቷ ትቅንዲዋን አይኗን ተመልከቷ ታፍንጫዋ ጥርሷ አረምኑን ሰጠሽ የሚያሰኘው እንዴ ያለ ነው ለቂጥ አይደለም ሁነቴ ነው አረምኑን ሰጠሽ እንዴው ለመልክ እንዴ ያለ መልክ እንዴው አረምኑን ሰጠሽ ብቻ ታይሆን እንዴው በቃ አረምኑን ሰጥቶሻል በቃ ሰጥቶሻል ተብሎ ቢዘፈነ ደስ ይለኛል አይፈገግታ ሴቶችም ተዝች ልጅ እንግዲህ አንዲያች ነገር ተማር ወነቴን ነው እኔ አንድ ጊዜ ከተማ ቪዲዮ አቀርባለሁ ማቀርብበት ምክንያት አለ ብያቸዋለሁ የከተማ ቪዲዮ ሆኖ በቃ አገር ቤት የሚሸት ቪዲዮ አለ ደስ የሚል ሴቶች በቃ ሄት ይወዛወዙ ዲልቅታት ይመጡ ምንም አንድ በቃ ሄተፊታቸው ላይ ዱቄት ምናምን ተቀባባ ቀለማ ቀለም ተደላቸው በእንዲያ በዚህ በፕሮግራም ይላካተቻ ቀርብላችኋለሁ እቺ ልጅ እስቲ ምን ይያለች ነው እስቲ በይህ መልኳ እስቲ ተተንቀሳቀስ ተትወዛወዝ እንመልከታት እስቲ ሕት ገረም ግን እቦ ሐውን ሐፍት ሐቢሩ ክኸርም ሕት ገረም ማስ ማስ ወኒ ዓፋኑ ሰይት ወኒ ዓይን አስመራ ዓደይ ፃዕዳ ሰሜናዊት ኮኾ መቐለይ ዝያዳ ተቀጠልኩኝ እኔ አንዲያች ስሜት ውስጥ ስለመገባ ይሁላይ ባቆሙ ይሻላል
ونتين نو يزيكي لجي فيديو تيك توك لاينا ايه تلاب توبي لاي تقلبت كوبوهالا سنتقزين دي ايوتن ينين يماكو ونتين نو نسنتقزين دي ايوتن ينين يماكو اندي لكفت هونو بني اندي سوس هونو بني يزيكي لجي فيديو يهو ديقاقمي ديقاقمي تمركتشو هل تقبو بيالو نا يا ليلا سميت وسط قبشي فيديو انت ما بلاشو ليلا فيديو باقر بلاشو الشارع يسو اي باقر النال جمر جمر ፍቅራቸው ቢስ ስራለኝ እንዶ ቪዲዮን አጨረስኩትም ነበር አሁን እኮ ነው ቲቀጥሉ በየአይነት ወዲ ሊላ ሊገቡ ስለሚችሉ ይበቃናል ባሄ ሌላ ባሳልፈው ይሻላል እንዲህ ያለ ነገር ጥሩ አይደለም ምክንያቱም እኔን እየተመለከታችሁ ያላችሁ ደግሞ ልጆች ያላችሁ እንዲህ ያለ ነገር ማትወዱ አላችሁ በጣም በጣም ደግሞ ሃይማኖተኛ ሰዎች ያላችሁ ሃይማኖት ተሳሳሙ አይደለም እንዴ እኔ እንጃ ሃይማኖት ላይ ጠልቅ ያልገባለ ማንኛውም እሺ ልቀጥልና ሌላ ሁለት እስቲ ፍቅረኛሞች ዘራና ቻንድራላ አቀርብላችሁ ይሄ እኛው ቪዲዮ በነገራችን ላይ ለፊልም እየሰሩ ድራማ እየሰሩ ከዛ ላይ ቀንጨብ ተደርጎ ማስተዋቂያውን የተለቀቀው ዋና ፊልሙን በቀጣይ ይዤላችሁ መጣለሁ ዋና ፊልሙን በቀጣይ ይዤላችሁ መጣለሁኝ እናንተ ብቻ ይሄንን የምትመለከቱትን ቴሌቪዥን ጣቢያ ማለት የዩቲዩብ ቻናሉን ሰብስክራይብ ላይክ እና ሼር ማድረግ ነው የሚጠበቅባችሁ በቀጣይ ታይ ተነስተው ወደ ጫካ ቆጥቋጦ ስቱዲዮ ያደረጉትን ቀረጣ አሱን አቀርብላችኋለሁ እስከ ሳምንት ያው አብራችሁኝ እንድትቆዩ ጋብዛችኋለሁ እሺ እንቀጥል ወደ ልጅነታችሁ መለስ ስላደርጋችሁ እስቲ ወደ ሀገር ቤት ወደ ልጅነታችሁ መለስ ይሄን የሚቀጥለው ቪዲዮ ታቀርብላችሁ መቼም አንዲያች ነገር ትውስ ይልባችኋል ብዬ አስባለሁ በጭቃ ላይ ሸርታቴ ተጫወታችሁ ወንዝ ወርዳችሁ የተንቦጫረቃችሁ በውሃ የተንቦጫረቃችሁ በዝናብ እንዲሁ ዝናብ እየተመቻችሁ ውጭ ላይ ተጫወታችሁ እንዲሁ በቃ አንዲያች ነገር በጣም ብዙ ገበጣ ገጣቦሽ ብዙ ነገር የተጫወታችሁ ትዝ ይላችኋል ብዬ አስባለሁ የልጅነት ለማንኛውም ትዝታውን እስኪ ተመልከቱ ያለውን ቪዲዮ ያመጣሁላችሁ ትዝ እንዲላችሁ ነው እንጂ ወዲ ልጅነታችሁ ተመለሳችሁ እንድትጫወቱ አይደለም ትዝ ትላችሁ የድሮ ነገር ያስታወሳችሁ ደስ እንድትሰኙ ነው እንጂ ተመለሳችሁ እንድትጫወቱ አይደለም አሁን ላይ መቼም ተመለሳችሁ ብትጫወቱ ያው በስተርጅና ብልግና ነው የሚሆነው ቶ ካፌ አንዲያች ነገር ወጣ ክፉ ነገር ወጣ ለማንኛውም ያው ሰው ወዲ ህጣን ልጅ የሚመለሰው ታረጀ በኋላ ነው ይባላል ወይ ያን ጊዜ ለመሞክሯለው እናንተም ተሞክሩታላችሁ ተሰው ታረጠ በኋላ ወደ ልጅነት ተባብ ይመለሳል ይባላል ያኔ ወይ እንጫወታለን እንግዲህ 80 90 አመት ይሆነን ወደ ልጅነታችን ተመለሰን እንጫወታለን እንቀጥል እስኪ ለማንኛውም እሺ ጋይስ ምን እየሰራችሁ ነው እኔ ጃጓነሱ አበላ እኔ አበላ ነኝ እሱ አበላ ነኝ ጃጓር ላይ ግንቦት 19 አላ ግንቦት 19 አላ ምን ድግስ ስላላ አላ የምን ድግስ ነው ያለው ድግሱ ምንድነው 19 እና 20 ላይ ድግስ አለ እሰው የዲስ ስለሚል ነው ዲስ ይረኛል እንዴው ይሄ እንዴው የሰራ ሰው ነው አንደኛ የሚናገረው ታይናገር ታፉ ቃል ሲወጣ ማርጠብ ይላል እንዴው ዲስ ይላል ያላገባችሁታላችሁ በዮሐ አጋጣሚ ጥቁር ሰው ደህና ነው ስለሚባል ፈርጠምም ያለ ስለሆነ አስቡበት ብዬ ነው እኔ ለእናንተ ማልሆን የለኝ መሸሽ እንደቀጥል እስቲ ይሄው እና
يسمان ይሄንን ቪዲዮ አቀርብኩላችሁ መቼም አንዲያ ነገር ያገር ቤት ሰው ቀለድክበት እንዲያትሉኛው አንዳንድ ጊዜ ፈገግ የሚያሰኘውን ነገር ያው ስለተቀረጠ ፈገግ ማለቱ አይከፈል ያገር ቤት ሰው ወይም የገጠር ሰው ትሳሳት እንግዲህ መቼም ያው ሞኝ ሆኖ አይደለም ይሄ በየዋህነት ባለማወቅ የሚደረግ ነገር ሁላ ያው ያሰቃችኋል ይሄ ሰው አያቅም ሀይም ነው ዲዲብ ነው ተብሎ አይቀርብም ይሄን ቪዲዮ የቀረጠው ሰውዬም ስላሳቀኝ ነው አንደኛ ጋሸር ያሳሳቱት ያሉት ይሄ ቪዲዮ የቀረጠው ሰውዬ ይሰማል ይለው እየቀጠለና ያለውና እሱ ነገር ትንሽ ፈገግ ስላሰኘ እናንተም ትንሽ ፈገግ ትሉበት ዘንድ ነው ያቀረብኩላችሁ እንጂ እኔም ያገር ቤት ሰው ነኝ እንግዲህ አገርኛ ሰው ነኝ እንግዲህ እንዴት ይስቁብኝ ይላል ወድ ይችላልው ለማንኛውም ዝም ብላችሁ ፈገግ ብትሉ ጥርስ የተሰራው መቼም ያው ለመሳቅ ስለሆነ ታቁ ብዬ ነው ወደሚቀጥለው ቪዲዮ እናመራለን እውላችሁ ደስ ይላሉ እነዚህ አሁን ራሳቸው እንግዲህ አለባበሳቸውን ተመልከቱ አገር ቤት በር ላይ ነው እየተደለቁ ያሉት እስክስታ ይያሉ ያሉትና በተለይ ታፋቸው የሚያወጡት ይሄ የሚጮሁት ነገር የሚያጓሩት ነገር ይሄ ከተማ ያለው የሙዚቃ መሳሪያውን ያዋጡት ይመስላሉ ደስ ይላሉ በጣምና ያው አገርኛ ስለሆነ ደስ እንዲላችሁ ያቀርብኩላችሁ አቦ እናንተው መጀን እሺ እንቀጥል እስቲ I threw a soul for the massage. አይልጅነት እንግዲህ አሁን የቪዲዮ ያልገባችሁታላችሁ ብዙዎቻችሁ ተስር ላይ እንዲያተሳደቡ ይሄ ቪዲዮ እንግዲህ ያኛው ኩርኩም እንዲህ ተጫውታችኋል በያስባለው በርግጫ መታ ይለምታለ በኩርኩም መታ ይለምታ ተጫውተና እንዴ ተጫውታችሁታላችሁ ትዚላችኋል ይሄ ልጅ እንግዲህ ያንኛው መጀመሪያ ተረኛ የሆነውን ሰውዬ ልጅ ማለት ነው ጓደኛውን እንዲህ አድርጎ በኩርኩም መታው ታይባላ ደግሞ ይሄኛው ተራው ድርሶ ደግሞ በኩርኩም እንዲህ አድርጎ ውልቅ አድርጎት ይመታው ተኋላ በኩል ተመለከታችሁ ተሆነ ስልብ ስላለ ያልተመለከታችሁ አትሆነ ይብየ ነው ይሄኛው ላይ በኩርኩም ቲመታው ቢንቶ የሚባላል ይሄ ቀይ ነገሩ የለም በርበሬ ደም የሚመስለው እሱን ፍስስ አድርገው ነው ወጣኑ ልጅ ለመሸወድ ምን አይነት ስሜት እንደሚሰማው ብለው ነው ቢንቶን ፍስስ አድርገው በኩርኩም ቲመታው ደሙን ያሳዩት መታይ ብሎ እያለቀሰ ነው የነበረው ለአናቱ የላባቱ ሊናገር ይሄድ ነው የነበረውና ዞሮ ዞሮ ታላያችሁት እንድታዩት ብዬ ነው ይሄም የልጅነትን ትዝ የሚያሰኝ ነገር ስለሆነ ነው ያቀረብኩላችሁ ወደሚቀጥለው ቪዲዮ እናመራለን አው አይ አይ ተመልካቾች እንግዲህ ምንድነው እኔ በቀደመታም ነግሬያችኋለሁ ወትገበም ተነግሬያለሁ እንግዲህ እኔ የሚያስቀ ቪዲዮ ብቻ አይደለም ማመጣላችሁ የሚያሳቀቀም ቪዲዮ አመጣላችኋለሁ ብያችሁ የለም ይሄ እንግዲህ አሁን ይሄ ተመለከታችሁት ቪዲዮ የሚያስቀው ሳይሆን የሚያሳቀቀው ነው አንዲያች ነገር በቃ ይሄ ቁጥራ እንዲበሉት በጣም የሚያሳቀቀ ቪዲዮ ነው ይሄ ሰውዬ እንግዲህ በሬው አንስቶ እናቴ ላይ ሰማይ አውኖ መሬት እንደገና ደግሞ ተመልሶታል ላይ የሚሄድበት እንደገና ደግሞ እዚህ የኖረበት ምድር ላይ መልሶታል ሰውዬው ተርፏል አልተረፈም የሚለውን ነገር በቀጣይ በዜና መልክ እናቀርብላችኋለን ተዛ ባሻገር ደግሞ የሰውዬ ተርፎት ሆነ የዚህን በሬ ሰጋ እንዴት አድርጎ ይበላዋል የሚለውን ስሜት ታስብ እኔ ለራሴ ይገርመኛል እንዲህ አድርጎ አንጠልጥሎ ማንቆርቶ እንትን እስከሚል ድረስ ወግቶት ስጋውን እንዴት አድርጎ ይበላል እናንተም አስቡት እስኪ ያጓር ባላለው ጅንካ ልጅ ማንንም አልሰማም
እናቶ ልብ ትገባ ማታመልጠኝ አልኪልዮ በቃ ደግነቱ ወንድ የተመለከተ አይመስለኝም እንጂ ያው አታመልጠኝም እናቶ ልብ ትገባ ብሏል ጃጓር ለማናቸው ቀድም እንዳልኳችሁ ታፉ ማርጠብ ይላል እንግሊዘኛውን አልሰማነው ምንድን ይችላል ነው የሰማነው ተው ጃጓር እንዲህ ያለ ነገር ጥሩ አይደለም ምክንያቱም አንተን የፈለጉ ወደዱ ሰዎች ይኖሩ ስለሚችሉ ነው በየማቀርብላችሁ እስቲ ወዲህ መጨረሻው አንድ ቪዲዮ ላቀርብላችሁና እናንተም ወዲህ ሰራችሁ ታዲያላችሁ እኔም ደግሞ ታች ከብቶች ስለማግድ እየጠሩኝ ስለሆነ ወዲህ ያለሁኝ ወዲህ መጨረሻው ቪዲዮ ልሄድላችሁና እስኪ አዲያምጣት እስቲ ዲላላ ከብቶብን ምን የምን ደላላ ይሄ ምንድነው VPN የምትሉት አሃ VPN ነው እሱ እሱን ተሙ 50 ብር አሁን ለምሳሌ ሞላው አይደል እሺ 25ቱን ነጩ ሲወስደው 25ቱን ደሞ ፍርዬ ስትወስደው እሺ ዋላላ ይለው ላገሬ እኔ ማላገሬ 25 ሲሆን ከፍላለሁ ብዬ ተውኩት ለነጭ ነጫጭ በማል ከፍልም ብዬ ተውኩት አዎ ዲላላ የኛ ሀገር እንኳን ዲላላ የሚወስደው 2% ነው አይደል ይሄ እኮ ግማሹን ነው እንዴ ላጥ የሚያረጋ ግማሹን እዚህ ግማሹን እዛ በጣም በጣም ደሞ ለነጭ ልክፈል እንዴ በቀኝ ግዛት ያልተገዛሁትን አሁን ደሞ ለነጭ ልክፈል በቪፒኤን ደሞ ነጭ ግዛን እንዴ ደሞ ወነታና ለማንኛውም ደሞ ይሄ ፊለፊት ላይ እንዴ ተመለከታችሁት እቺ ልጅ በጣም ጎበዝናት ተስደት ዓለም ነበረች መስለኛል አውጭ ያለች አንድ ቪዲዮ ተመልክቼላት ነበር አገር ቤት ተገባሽ በኋላ ራሷን ዩቲዩብ ቻናል ከፍታ አገርኛ የሆኑ ነገሮችን አገር ቤት የሆኑ ይሄኛ እንግዲህ ማካባቢ ሆኖ ቪዲዮ እየቀረጸች ትልካለች እሷም ደሞ አገርኛ የሆነ ወግ ታወጋለች ይመስለኛል ወሎ ዩቲዩብ ነው የሚለው የሚመስለው ይመስለኛል የወሎ ዩቲዩብ ቻናሏ ነው አገርኛ የሆኑ ነገሮችን ተለቃለች እንዲህ ያለ ነገር የምትፈልጉት ሆነ ዩቲዩብ ቻናሏ ላይ ገብታችሁ ተመልከቷት ሰብስክራይብ አድርጓት ላይክም አድርጓት ሼርም አድርጓት ምድረ ሸራፋው ለዝም ብላችሁ መመልከት ነው እንዴ ሼር አድርጓት በቃ ለጂቱንም ተመልከቷት እላችኋለሁ ለማናቸው እኔ በመሰድባችሁ ነገር እንግዲህ ኮስተር በመልባችሁ ነገር እንዲያትቀየሙ እኔ እውነቴን ነው ሆዴ መላጣ ነው እኔ በሆዴ ቂማሪዝም ቂማት ያዙ እናንተ ደስ ተስረኛላችሁ ተዝናናላችሁ ብዬ ስለሆነ ያቀርብኩላችሁ ያላችሁት እናንተም ደግሞ ሳያችሁ ደጋግ ሰዎች ስለሆናችሁ እናንተ በእኔ ማተከፉብኝ ጉምም ቂምም አትይዙብኝም በያስባለሁ በቀጣይ እንግዲህ ለእናንተ አሁንም ደስ የሚሰኙ የሚያስቁ የሚያሳቀቁ ዘና የሚያደርጉ ቪዲዮዎችን ይዤላችሁ ቀርባለሁ እስከዛው ድረስ እንግዲህ በያላችሁበት ጠንካራ ሆናችሁ እየሰራችሁ ሀብታም ሆናችሁ እንዲሁ ደግሞ የቸገራችሁን ነገር ደግሞ መላቀቱ የጠፋባችሁን ነገር ተፈቶላችሁ እንግዲህ ዲግሪ የጎን ቸርቸር ኖር የምትሰሙበት ሳምንት እንዲሆንላችሁ መኛለሁኝ እንግዲህ አስተያየታላችሁ ኮሜንት ታላችሁ ይሄ እንዲሁ አስተያየታላችሁ የምትፈልጉት የሚቀነስ የሚጨመር ነገር ታላችሁ መልእክትም ታላችሁ ታታች ተመልእክት መጣፊያው ላይ አስቀምጡልኝ እንግዲህ ባጠፋው ይቀርበሉኛ ደንቆሪያችሁ ሊሆን ይችላል እንግዲህ ጆሮአችሁን ኮርኮር አድርጉት በደንብ እንግዲህ እላችኋለሁ እስከ ሳምንት ድረስ እንግዲህ በሰላም ያጎናኘን ማሰላም ቻው